ሰላምኪ ወራህመቱላሂ ወበረካቱ ድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ይብዛልኝ። ዱባዮች እንግዲህ መብሩክ ብያሉ። በእንደዚህ መልኩ ሰርጋቸውን እየቀወጡት ይገኛሉ ማለት ነው። እንኳን ለዚህ አበቃችሁ። እንኳን ከዘመነ ሳውዲ ወደ ዘመነ ዱባይ አሸጋገራችሁ እላለሁኝ። እና እንግዲህ ተጋቡ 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 ለዱ ክበዱ ተጋቡ ለዱ ክበዱ። እና ዘመኑ ያው ሁሉም ጊዜ ያለው አይደለም? ሁሉም ጊዜ ያለው ለሁሉም ጊዜ ያለው የሚባለው እኮ ሀሰት አይደለም፣ እውነት ነው። እና ከዘመነ ሳውዲ ወደ ዘመነ ዱባይ ዱባዮች እንግዲህ አግቡ ተጋቡ። አሁን ይሄ የምታዩት እንግዲህ የዱባይ ሰርግ ነው። እና ብራችሁን ደግሞ ቆጠብ እያደረጋችሁ የመጣችሁበትን አላማ እወቁ። አንድ አመት የሰራሽበትን ብርሽን ለአንድ ቀን ሰርግ እያደረጋችሁ እኔ እንኳን አልመክርም። ያው መቼም እናንተ ስለመፈልጉ ነው እንጂ እኔ ስደት ላይ መታችሁ አግቡ ምልበት አንዳችም ነገር የለኝም። ምክንያቱም የመጣ ነው ልንሰራ ነው መጣ ነው ልንሰራ ነው። ግን ያው እንግዲህ እናገባለን ካላችሁ መብሩክ ብያለሁ። ዱባዮች ሰርግ የለም ክልክል ነው ምናምን እያሉ በፊት ነበር። አሁን ደግሞ እንግዲህ ያው ዘመን ሆነ፣ ከዘመነ ሳውዲ ወደ ዘመነ ዱባይ ተሸጋግሯል። መብሩክ። አረ ዝለሉ ዝለሉ፣ ምን አለባችሁ? እና የመጣችሁበትንም አላማ ግን እያስታወሳችሁ ቢሆን አሪፍ ነው። ብዙ እህቶቻችን ረስተዋል፣ የመጡበትን አላማ ረስተዋል ማለት ነው። ለምን እንዲሁ አላውቅም። እኔ በማየው ነው። ከሀገር ሲወጡ በቃ ከሀገራቸው ሲወጡ ብዙ ነገር አስበው ይሄን አርጌ ለቤተሰቦች ለራሴ ብለው ነው። እዚህ ሲመጡ እኔ አየሩ ይሁን እንደው ምግቡ ይሁን እኔ ምኑም ይሁን አላውቅም፣ ጸባያቸው ይቀየራል፣ ጭንቅላታቸው አስተሳሰባቸው ይቀየራል። እና ኢትዮጵያ ስትሄዱ ማንም አይወዳችሁ፣ ማንም ማለት ነው። ካላችሁ እናንተ ገንዘብ ካላችሁ ማለት ነው የሰው ልጅ ቀርቶ ድንጋዩም ዛፉም ቅጠሉም ያጎነብስላችኋል፣ ገንዘብ ካላችሁ ማለት ነው። ገንዘብ ከሌላችሁ ደግሞ ዝም ብሎ ሰው ይጠላችኋል፣ ዝም ብሎ ማለት ነው። ዝም ብሎ እናንተ ላጣችሁት፣ እናንተ ለድህያችሁት ሰው ይጠላችኋል። ደግሞ ገንዘብ ካላችሁ እናንተ ላላችሁ ላየ እናንተ ላገኛችሁ ገንዘብ እናንተ ሀብታም ለሆናችሁት አትሰጡም እኮ። 5 ሳንቲም አታቀምሱም፣ ግን ትወደድ ያላችሁ በየሄዳችሁበት ቦታ ትከበራላችሁ። እና ያው አላማችሁን አትርሱ ለማለት ነው። አግቡ። እኔ አታግባል፣ ግን ያው የመጣንበትንም አላማ እንዲያነረሳ ገንዘብ ይበላል። ይህ ሁላ ድግስ ሲደገስ ምኑ ምኑ ሲል የአንድ አመት ገንዘብ ያልቃል ማለት ነው። አንድ አመት የሰራሽበት ገንዘብሽ ያልቃል። እና ያው ልብ ግዙ ፍቶች ለማለት ነው። እኔ ለእናንተ ብዬ ነው። ብታገቡ ደስ ነው የሚለኝ፣ ብትወልዱ ደስ ነው የሚለኝ። ግን ያው የመጣችሁበትን አላማ እያሰባችሁ በለው። ወላይ ድላቸውን ይዘው ተሽከበከቡ። ወይ ይሄ ቤብሲ ሚር እንዲያሰከራቸው ልበል ወይስ ጠላለ እንዴ ዱባይ? እና ለማንኛውም እንግዲህ መብሩክ መብሩክ መብሩክ። እንኳን ከዘመነ ሳውዲ ወደ ዘመነ ዱባይ አሸጋገራችሁ።